ድላቸው ብቻ ሳይሆን ነባራዊ ሁኔታቸው ላለፉት ዓመታት በስፋት በመተግበሩ ነዋሪውንም ከተማውንም እኩል ማራመድ በፍጹም ሳይቻልም ቀርቷል። ከለውጡ መንግስት በፊት የነበረው ስርዓት ለከተሞቻችን ተገቢውን ትኩረት ካለመስጠቱ ጋር ተያይዞ ምንም እንኳን ረዘም ያለ የክትመት ታሪክ ያለን ሀገራትና ህዝብ ሀገርና ህዝብ እንደመሆናችን መጠን ያንን መመጠን የሚችሉ እድገት ከተሞቻችን ሳያገኙ ቆይተዋል። ያም አተያይ አንዱ የነበረው ገጠሩ የገጠር ክፍለ ኢኮኖሚው በተለይ ግብርናው ባደገ ልክ ነው ከተሞች ማደግ የሚችሉት። የገጠሩ ክፍለ ኢኮኖሚ ካላደገ ከተሞቻችን ማደግ አይችሉ። መሰረተ ልማቶች አዲስ አበባ ላይ የገነባንበት ዋናው ምክንያት ገና በለውጡ ዋዜማ ለህዝባችን፣ ለኢትዮጵያ ህዝብ፣ ለአዲስ አበባ ነዋሪዎች አዲስ አበባን እንደ ስሟ ውብ አበባ ከተማ እናደርጋታለን፣ ለኑሮ ምቹ እናደርጋታለን፣ እንለውጣታለን የሚል ቃል ኪዳን ገብተን ነበረ። ቃላችንን በተግባር መፈጸም ስላለብን ለቁ ውስጥ ታስቦ መስፋፋት ሌላኛው የማይራመድ ነገር ግን የሚሄድ የሚመስል እንቅስቃሴንም ይፈጥራል። ለዜጎች ተጨማሪ ውበትና እርካታ መፍጠር፣ የከተሞች ማጠንጠኛ ማድረግ ክፍተቱን በእጅጉም ይደፍናል። አዲስ አበባ ከተማ ላይ እየተሰራ ያለው አጠቃላይ የማህበራዊ የሚሆን የኢኮኖሚ መሰረተ ልማትን ስናይ ለዜጎች ምቹ እንዲሆን ለማድረግ ተጨማሪ የከተማን ውበት ለማምጣት፣ ተጨማሪ የከተማ ገቢን ለማምጣት፣ ተጨማሪ የዜጎች የከተማ ነዋሪው ቫሊዩ አድ የሚያደርግበትን ተጨማሪ ሀብት ዜጋው እንዲያፈራ ከግምት ውስጥ ያስገባ ስራ ነው እየተሰራ ያለው። ይሄ የአመራር ቁርጠኝነት የታየበት የማህበረሰቡን በተለይ ደግሞ የግሉ ሴክተር ምን ያህል ማህበራዊ ኃላፊነቱን መወጣት የሚያስችለው እንደሆነ ያየንበት፣ አንደምታው ደግሞ ከዛም በላይ ትውልድን መቅረጽ። እንግዲህ አገር እንገነባለን ካልን ለትውልድ ነው ትኩረት መስጠት ያለብን። ትውልድ ላይ ባልሰራን ቁጥር የምናጭደው ፍሬም ያንኑ ነው የሚሆነው። መዲናይቱ አዲስ አበባ በተለያዩ ጊዜያቶች ከቅርብ ዓመታት ወዲህ በአራቱም አቅጣጫዎች የምታካሄዳቸው የመሠረተ ልማት ግንባታዎች ከፍተኛ የሆነ መዋለ ነዋይ የምታፈስበት መንገድ ከነዋሪዎቿና ከግብር ከፋዩ በመጠቀም የማይናቅ ምርታንም እንድታሳይና እንድታመጣም አድርጓታል። ይህም ለሀገራዊ ኢኮኖሚ ግንባታ መጠናከር ትልቅ እገዛም ይኖረዋል። ለጂዲፒ ኢኮኖሚክሊ ካየን ወደ 55% ኮንትሪቢሽን ያለው ትልቅ የንግድ ማዕከል፣ የምርት ማዕከል፣ የኑሮ ማዕከል የእድገትን ማሳያ ነው ብለን እናስባለን። ለምሳሌ የአንድ ሀገር የእድገት መገለጫ ከምንላቸው ዋነኛ ጉዳዮች የክትመት ምጣኔው ምን ያህል ነው ነው። ለምሳሌ የክትመት ምጣኔው ከፍ ያለ ሀገር ያደገ ሀገር ነው ተብሎ ይወሰዳል። የክትመት ምጣኔው በጣም አነስተኛ ሆኖ ሀገር አደገ ብሎ መውሰድ አይቻልም። የኮሪደር ልማታችን ዋነኛውና ትልቁ ፋይዳ አንዱ ኢኮኖሚ ነው። በርካታ ሰዎች የስራ እድል አግኝተዋል። በነኚህ የከተማ ውበት ስራዎች የከተማችን ገቢ ይጨምራል፣ የቱሪዝም መስህብነት ይጨምራል። በርካታ የአረንጓዴ ልማት ስራዎች ተሰርተዋል። ሀገራችን የአፍሪካ የብልጽግና ተምሳሌት ትሆናለች ስንል በምኞት ብቻ አይደለም፣ በስራም ነው የሚመጣው። የአዲስ አበባ ከተማ ግንባታ ስራዎች ብንመለከት ትውልድን ታሳቢ ያደረጉ ናቸው። ለምሳሌ አብርሆትን መውሰድ እንችላለን። ይሄ ከታች ኮትኩተን ስብዕናው የተገነባ በእውቀት የዳበረ ትውልድን ለመፍጠር ታሮች በሚገባ በድጋሚ በመሰራት ዘላቂ የሆነ ከዚህ በኋላ እንደገና ፈርሶ ሌላውን ለማልማት ሌላውን አፍርሰን የምንሰራበት አይደለም። ስለዚህ ዘላቂ ነው ማለት ተገቢው ጥገና፣ ተገቢው ማስተካከል የተደረገ፣ ተገቢው እንክብካቤ የተደረገ ለሚቀጥለውም ትውልድ የሚሻገር ነው። የቱሪስት ፍሰት ሲኖር መጀመሪያ የሚታየው ነገር የአካባቢው ሁኔታ ነው። ማለትም ምን ያህል ለምቷል፣ ምን ያህል በልጽጓል የሚባለውን ነገር ነው የምናየው። ስለዚህ ያው በሚዟዟርበት ሰዓት የተለያዩ ነገሮች ያሉ ለውጥ ያሉ ሄዱ ሲመለሱም የሆነ አዲስ ነገር ሲያዩ ለሌሎችም ቱሪስቶች ክፍት ያደርጋሉ በሩ። መጀመሪያ የነበረን ገጽታ የሚቀየር ይመስለኛል። የአፍሪካ መዲና መሆናችን የሚታወቅበት ይመስለኛል። ትላንት ከነበረን እንደዛ የማያምር ከተማ የአፍሪካ መዲና የማትባል እስከ ማለት የተደረሰች ሀገር ዛሬ ደግሞ እንዲህ አይነት ደረጃ ሰዎች የተለያዩ ነገር ፕሮግራም የሚያደርጉበት ደረጃ ተደርሷል።
ፎቶ ካሜራ የሚነሱበት ደረጃ ተደርሷል። ቀጣይ አሁን ለተባለው በተለይ ለአዲሱ አመታችንም ቀጣይ ለሚደረገው የጥምቀት በዓል ከዛም በኋላ የኢሬቻ በዓሎች ጎብኚዎች በተለይ በኩል በርካታ ስራዎች ናቸው የተሰሩት። ይሄ ሲባል የኮሪደር ልማት የምንለው ነገር ብዙ ሰው አዲስ አበባ ከተማ ላይ ብቻ እንደሚሰራ ስለሚያስብ አዲስ አበባ ላይ የሚሰራው አብነት ሊሆኑ የሚችሉ መሰረታዊ ስራዎች እየተሰሩ ይገኛሉ። ሌሎች ከተሞችም ወደ 30 የሚሆኑ የኢትዮጵያ ከተሞች አዲስ አበባ ከመፍረሷ በፊት አምጥተን ከጠቅላይ ሚኒስትር ኦፊስ ጋር በጋራ በመሆን ልምድ ወስደው ሄደው እንደየአቅማቸው እንደየከተማ ፕላናቸው በከፍተኛ ደረጃ የኮሪደር ልማት ለዜጎቻቸው የሚመጥኑ መሰረተ ልማቶች በመስራት ላይ ይገኛሉ። በትልቅ ቁርጠኝነት፣ በፖለቲካ ቁርጠኝነት፣ በባለሙያ ቁርጠኝነት፣ በነዋሪ ቁርጠኝነት ሁሉም የሚመለከታቸው ባለድርሻ አካላት ተገቢውን ትብብር በማድረግ ይሄ ልማት ሰፍቶ ዘላቂ ልማት እንድናረጋግጥ የስራ ፈጠራ እግረኛ የሚሄድበት አረንጓዴ ለምለም ሳይክል የምነዳበት እግረኛ ተኮር የሆነ ጤናማ ማህበረሰብም መፍጠር ነው ማለት። ጤናማ ማህበረሰብ ፈጠር ማለት ዘላቂ ትውልድ ፈጠር ማለት ነው። ነገን የተሻለ ለማድረግ ዛሬ ላይ በነቃና በተደራጀ መልኩ መጓዝ በእጅጉም ያስፈልጋል። ስለ ነገ ሲታሰብ ያለፈው ላይ ብቻ መቆዘምና መጪውን ተስፋ ቢስ ማድረግም አያስፈልግም። ከተሞች በልጆቻቸው ላይ ተስፋም ይታያቸዋል። ያንን ሊያብራ ተስፋውንም ሊያለመልም የሚችለው ደግሞ አሁን ላይ ያለው ትጉና ታታሪ ትውልድ ብቻ ነው። ነገን አሻግሮ ያየ ነው የምናወር ሰው እዳን ሳይሆን ምንዳን እንዲሆን የነገው ትውልድ ተስፋ እንዲኖረው የበለጠ ሀገሩን እንዲወድ ሀገሩ ሳቢ እንድትሆን ሀገሩን እየወደደ እንዲያድግ ብቻ ሳይሆን የተሻለ ደግሞ ለመስራት ትልቅ ራዕይን እንዲሰንቅ ለማድረግ ነው። ያንዳንዱ ዘርፍ ላይ በግለሰብ ደረጃም በተቋም ደረጃም በሀገር ደረጃም ጭምር ዛሬ ላይ የሚሰሩ ስራዎች ነገን ያማትሩ በነገ ተስፋ ውስጥ ዛሬን የነገን ተስፋን በመሰነቅ ዛሬ የሚሰሩ ስራዎች ነገዎቻችንን የነገ ተስፋችንን ማሳየት እንችልባቸው ናቸው። እንግዲህ የሰው ልጅ እንኳን የሚያኖረው ስላለው ሳይሆን ነገ ስለሚያገኘው ነገር እያሰበ እየጠነከረ እየበረታ ነው የሚሄደው። ያለ ተስፋ ነገን ማግኘት አይቻልም። የኢትዮጵያ ልጆች ብርድ ሳይሉ ፀሐይ ሳይሉ ረጅም ሰዓት ሰራን ይደክመናል ሳይሉ ረጃጅም ሰዓታትን እነኚህ ፕሮጀክቶች ላይ እጆቻቸው ትልልቅ ስራዎችን ሰርተዋል። ከጉልበት ሰራተኛ እስከ መሐንዲሶች እስከ አመራሮች ድረስ በተናበበ መንገድና በተቀናጀ መንገድ የመሰረተ ልማት ስራው ተሰርቷል። በፊት ምናልባትም ሰው ይኖርበታል ተብሎ የማይታሰብ አዲስ አበባ ውስጥ የማህበራዊ ቀውስ ውስጥ የኢኮኖሚ ቀውስ ውስጥ የነበሩ የማህበረሰብ ክፍሎች የተሻለ የኑሮ ሁኔታ ውስጥ እንዲገቡ በማድረግ እነሱንም አካታች የሆነ ልማት መደረጉ እንግዲህ ብልጽግናን መገንባት ማለት ይሄ ነው፣ ይህንን ነው የሚያመላክተው። እና የማህበራዊ ልማት ስንል ለሁሉ ነገር ፋውንዴሽን ነው ማለት ነው። ሰው ላይ ካልሰራ ቀጣይ የተሰራው ፈራሽ ይሆናል። ሀገር ያለ ሰው ሰውም ያለ ሀገር ምንም ነው። ለተሻለች ሀገር የተሻለ አመራርና ስነ ምግባር ያለው ትውልድ መፍጠር በእጅጉም ያስፈልጋል። ድህነት ለኢትዮጵያ መጠሪያ መሆኑን ማስቀረት የቀደመ ተግባር ለማድረግ እርብርቡ ትውልድ ማነጽና መኮትኮት ከዛ ባለፈም የኔነት ስሜት እንዲሰማው ማድረጉ የነገ ሳይሆን የዛሬ ተግባሩ መሆኑን ለማሳየት ቀዳማይ ልጅነት ፕሮጀክት ተግባራዊ እየተደረገም ይገኛል። በቀዳማይ ልጅነት ከጽንስ ጀምረን እስከ 6 ዓመት ድረስ የተለየ ኢንቨስትመንት እያደረግን ነው። ትውልድ ላይ ህጻናት ሁለንተናዊ እድገታቸው የተጠበቀና ለነገ ሀገርን ለመገንባትና የተማረ በእውቀት በስነ ምግባር ብቁ ሆነው እንዲያድጉ ለማድረግ ትልልቅ ኢንቨስትመንቶችን እያደረግን ነው። የከተማችን ህጻናቶች ላይ በተለይ ደሃና ተጋላጭ የሆኑ የህብረተሰብ ክፍሎችን ተደራሽም ተጠቃሚም ከማድረግ አንጻር ልዩ ልዩ ፕሮግራሞች ተቀርጸው የተሰሩበት የትውልድ ግንባታ ላይ ልዩ ትኩረት የተሰጠበት፣ ለምሳሌ የቀዳማይ ልጅነት ፕሮግራምን ብንመለከት ህጻናት በመልካም ስብዕና በመልካም አእምሮ የአእምሮ እድገት ብቁ ንቁ የሆኑ ዜጎች እንዲሆኑ ከስር ካልሰራን በስተቀር የሆነ ቦታ ላይ ብንመኘው የማናገኘው ነው የሚሆነው። ነገን ስናስብ ዛሬ ላይ መስራት እንዳለብን፣ ትላንትን ስናስብ የትላንትን ጎዶሎ ለመድፈን ካልሆነ በስተቀር
የትላንትን ስህተት ላለመድገም ወደፊት እንግዲህ ተስፋ ማለት ነገ ማለት ምናገኘው ልንጨብጠው እንችላለን ብለን ምናስባቸው አንኳር ጉዳዮች ዛሬ ላይ መሰረጥለን እናልፍባቸው ናቸው። ልጆቻቸውን ከእጃቸው ላይ አንስተን የሚውሉበት መዋያ ቦታ ብንሰጣቸው እጃቸውን ለስራ ነጻ አደረግን ማለት ነው። ስለዚህ የራሳቸውን ስራ ሰርተው ኢንከም የሚያገኙበትን መንገድ ከፈትን። ስለዚህ ብዙ ዶሚኖ ኢፌክት ይሉታል ፈረንጆች። አንዱን ስራ በመስራታችን በጣም ብዙ ተደራራቢ የሆኑ ችግሮችን ማህበራዊ ችግሮችን የምንፈታበት ማሳያ ፕሮግራም ቢባል የኢሲዲ ፕሮግራም ለዛም ነው ከአዲስ አበባ ላይ ብቻ የሚተገበር ሳይሆን በመላው ሀገራችን የሚተገበር እንዲሆን በዚህ ማዕከል ተጠቃሚ የሆኑ ያሉ 50 ህጻናት ናቸው። ኑሯቸው እጅግ ዝቅተኛ የሆነ በቀን አንድ የበልተው ማደር የማይችሉ ቤተሰቦች ቤት ለቤት ተኪዶ ነው በእኛ ባለሙያ በሶሻል ወርከሮች ልየታ የተካሄደው። እዛው ሳለ ልጆቹን መጥቀም ብቻ ሳይሆን እናቶቹም ጭምር የስራ እድል እንዲያገኙ ምክንያቱም ህጻናት ልጆች ስለነበራቸው ሌላ ረዳት ስለሌላቸው ዴኬር ማስገባት አቅም ስለሌላቸው ከፍሎ ሰራተኛ መቅጠር ስለማይችሉ እናቶቹ ከቤት አይወጡም ነበር ማለት ነው። ስለዚህ ምንም ገቢ የላቸውም በጣም ይራባሉ በጣም ችግረኛ ነበሩ ማለት ነውና ስለዚህ አሁን ልጆቻቸውን እኛ ከጧቱ 2 ሰዓት ጀምሮ እዚህ እንቀበላለን እስከ ማታ 11 ሰዓት እናት የፈለገችውን ስራ ሰርታ ውላ ገቢ ይዛት መጣለች ለማታ ማለት ነው። አንድ ደሃ እናት ወላጅ አባት ልጁን እዚህ በማቆየት የራሱን የሆነ ኢኮኖሚ ተጠቃሚነት ስራ እድል ፈጥሮ በራሱ ስራ እድል ፈጥሮ ከተረጅነት ከጠባቂነት እንዲላቀቅ የሚያስችል ትልቅ ፕሮጀክት ነውና አሁን ወላጆችም በጣም ደስተኛ ናቸው። እኔ ደስተኛ ነኝ በጣም ደስተኛ ነኝ። ልጄም በጣም አምሮበት ምኖርበት ኑሮ ያየ ሰው በጣም ይገርማል። እዚህ ጋር ውሎ ሲሄድ እዛ አሁን እዛ ሰፈር ራሱ ሲሄድ በቃ ለነሱም ይገርማቸዋል። የሌሎቹ የሌላቸው ጸጋ ነው ያለው እሱ ማለት ነው። ይሄን በማግኘት ብዙ ለውጥ አላት። እዚህ ከመጣች በኋላ አፏን በደንብ ፈታለች። ያኔ ገና ነበረች ስትመጣ አፏን በደንብ ፈታለች። ትምህርት ብዙ ነገሮችንም ታውቃለች። እዚህ ከመጣች በኋላ ያለው ነገር ደስ ይላል። መዲናይቱ በየትኛውም አቅጣጫ አዳዲስ ፕሮጀክቶችን ለተመልካች ማሳየት የተለመደ ተግባሯ መሆኑን ከጀመረች ሰንበት በትም ብሏል። ሌት ተቀን የሚካሄዱት ግንባታዎቿ እንደ ትላንት ለዛሬ ብቻ አይደለም ለነገና ለመጪው ትውልድ እንጂ። አጠቃላይ ስንመለከት 24/7 ነው የተሰራ ያለው። እነኚህ ወጣቶች በዚህ ሰዓት ብቻ አይደለም አሁን ከምሽቱ 3 ሰዓት ተኩል አካባቢ ነው ለሊት 7 ሰዓት ብትነጡ 8 ሰዓት እንደዚህ ታያላችሁ። ለዚህ ነው በፍጥነት እያለቀ ያለው። አንዱ መንግስት አስቡ ከተሞቻችን የብልጽግና ማሳያ እናደርጋቸዋለን ከተሞቻችን ላይ የሚሰሩ መሰረተ ልማቶች የብልጽግና ጉዞን እንዲሁም ደግሞ መዳረሻችንን የሚያሳይ ነው የሚለውን ስራ መመጠን የሚችሉ ስራዎች እየተሰሩ ነው ያለው። ይሄ ከዲፕሎማሲ አኳያ መፍጠር የሚችሉ ከፍተኛ ጫናዎችን ማሳደር ይችላል ለምስ ማለት ነው። ያ በፊት መንገዳችንን ራስና ሜቢ ሼም ሊዘን ይችላል ለምን በየቦታ የሚለጠፉ ፖስተሮች ናቸው ግን ለነገር አሁን ሳዩ ኢሜጆች ካለርድ ነው ካለርድ ፉል ነው ያ ማለት ደግሞ በናቹራል ግሬስ አለው ያ ማለት በመንገዱም ደግሞ እንትን ብለዋል ከበፊቱ ራሱ ለየት ያለ ነው። ለምን አዲስ አበባ ማለት የአፍሪካ መዲና ነው የሴንተር ኦፍ አፍሪካ ነው። ስለዚህ ለብዙ ነገር ለዛ ስብሰባ ብቻ ሳይሆን ከዛ ባይበልጥም ለሁሉም ነገር በጣም ኢሜጁ ከበፊቱ አዲስ ኢሜጅ ፈጥሯል ብዬ ነው ማሰው። ይሄ ኮሊደር ለዘመናት ይቆዘመችው ከ136 ዓመታት በላይ የተሻገረችው ለውጥና መታደስን እንደ ስም ይፈልጋለው ብላ ፍላጎቷን በመሻት ብቻ ይቀርባት አዲስ አበባ ዛሬ አዲስ ሆና እየፈካች ከመሆኗን ባሻገር ትላንትን ትቼ ለነገ የኖርኩ እገኛለሁ የምትልም ይመስላል አሁናዊ አቋሟ። ይህ ተስፋዋ በተግባር ደምቆ በአዲስ ዓመት አዲስ ዕለት ለአዲስ ትውልድ በአዲስ ራዕይ ግስጋሴዋን እየቀጠለችም ትገኛለች። መልካም አዲስ ዓመት። አዲሱ ዓመት እንግዲህ ለመላው ኢትዮጵያውያን ለመላው የከተማ ነዋሪዎች
ዘንድሮ ላይ የሰራናቸው ላብነት ሊነሱ የሚችሉ ልማቶች አሉ። እነኚህ በበለጠ መንገድ ምናሳድግበት አሁን ላይ ገጠሙን ምንላቸው ፈተናዎች ደግሞ ታሪክ ምናረግበትና ነገን ምንቀይርበት እንዲሁም ደግሞ ለነገ ያቀድናቸው ቁዶች ለዜጎቻችን የሚመጥኑ ከዜጎቻችን በተለይ ከከተማ ነዋሪው ጋር ሆነን መሬት ላይ ምናወርዳቸው ብዙ ልማቶች እንዳሉ ተስፋ በማድረግ 2017 በጀት አመት የሰላም የአንድነት የመተባበር የፍቅር የብልጽግናና የመተሳሰብ ዘመን እንዲሆንልን እንደ ከተማና መሰረተ ልማት ሚኒስቴር እንዲሁም ከመላው የከተማ አመራር ጋር ምኞቴን እገልጻለሁ። አመሰግናለሁ። አዲስ አበባ የኢትዮጵያ የብልጽግና ተምሳሌት ናት። የኢትዮጵያ ብቻ ሳይሆን የአፍሪካ የብልጽግና ተምሳሌት እንድትሆን ተክተን እየሰራን ነው። አዲስ አበባ የኢትዮጵያ መልክ ናት። የሁሉም ኢትዮጵያውያን መልካም ቤት ናት። አዲስ አበባ ላይ ጀመርነውን ወደ መላው ኢትዮጵያ እናሰፋለን። ትውልድ በትውልድ ቅብብሎች ከዚህ የበለጠ ደግሞ ይሰራል። አዲሱ አመት የ2017 አመተ ምህረት የብልጽግና እንደዚህ አይነት ድምቀት የሞላበት ያማረ አመት እንዲሆንልን ከልቤ እመኛለሁ። መልካም አዲስ አመት። ሀገር የትውልዶች ድምር ውጤት ናት። ስለዚህ የዛሬ ላይ ያለነው ትውልድ ከበፊት ካሉት ትውልዶች የተረከብናቸውን ምንዳ ይዘን የራሳችንን ደግሞ አስተዋጽኦ አበርክተን ለሚቀጥለው ትውልድ መሰረት የምንጥለው ለነገ ዛሬ ነው። ትላንት ከሌለ ዛሬ የለም። ዛሬን ደግሞ ካልሰራን ነገን አናይምና ቀጣዩ 2017 ዓመተ ምህረት የሰላም የጤና የብልጽግና እንዲሆንልን እየተመኘው ሁላችንም ደግሞ ማህበራዊ ኃላፊነታችንን እንድንወጣ ከወዲሁ አደራ ማለት ፈልጋለሁ። ኢትዮጵያ ትበለጽጋለች። ፈጣሪ ኢትዮጵያና ህዝቦቿን አብዝቶ ይባርክ። አመሰግናለሁ።